a ganja planter. Call me the ganja farmer. ብዙ ስትክ ነኝ የቀረሰ አይኖር አይቀርም። ቆይ እስቲ ልይ ዋክኛ የዳ ልጆች ነን ቢበዛብንም ችግር የለብን። አረ እናንተያ አረ በጣም ሞቀኝ። አይ እናንተ ምንድነው ያበላን? በእግዚአብሔር እየዞረብኝ እኮ ነው። ተሰ የነበረውስ በላን ስርቅት ገናንተን በላን አገብኛለሽ። በቃ ድንግልና ለየት ነው። እሺ ቡርትዬን በልቼ ለጌ ለጋገሰው ምን ነው አንቺ? አየር ከበበኝ እንደ እንትና መንገድ ዝጉልኝ ምናምን አለ። ሃኒ ይሄ ጋር ጠብቂ። ማን ነው አየር ከበበኝ? አንቺ ነው። እኔ ነው። ይሄ ዘፈኖች የማሰሪያ በቅርቡ ዘፈን ስለሚለቅ ለማቀናበር ገንዘብ ውስጥ ዘፈን የምታወጣው? የምን ፈብከ? የናቴ ባሊ ነበር ወማርሊ።